እስቲ ረቂቅ የውይይት መመሪያ ደንቡ ይዘት ምን ይመስላል? በዚህ ላይስ ምን አይነት ሐሳቦች ተነስተዋል እስካሁን? አመሰግናለሁኝ ሰለሞን። ሁለተኛ ቀኑን ነው እንግዲህ በየፖለቲካ ፓርቲዎች የውይይትና የድርድር መመሪያ ደንብ ላይ ውይይት እየተካሄደ የሚገኘው። በዛሬው ዕለት ውይይት እየተካሄደው እንግዲህ አጠቃላይ እያንዳንዱ አንቀጽ በአንቀጽ እየተጠቀሰ የድርድር ወይም ደግሞ የውይይት መመሪያ ደንብ ይዘቶች ላይ ነው። ከዓላማው ጀምሮ እስከ መጨረሻው አሁን ይሄ ደንቡ ተፈጻሚ እስከሚሆንበት አንቀጽ ድረስ 16 አንቀጾችን የያዘ ነው ይሄ የድርድርና የውይይት መመሪያ ደንብ። በደንቡ ላይ እንግዲህ የመጀመሪያው አወያዮችን መለከት እንደተቀመጠው አወያዮች ሆነው የሚመረጡት ታዋቂ ግለሰቦች ያለፈውንና ያሁኑን ትውልድን ማገናኘት የሚችሉ የታሪክ ዕውቀት ያላቸው ከሚነሱ ጉዳዮች ጋርም የቀረበ ዕውቀት ያላቸው ግለሰቦች በአወያይነት ሊካተቱ ይችላሉ። ሁለተኛው ደግሞ ራሳቸው ተወያዮች የፖለቲካ ፓርቲዎች ለብሔራዊ ምርጫ ቦርድ ቢያወያዩን ብለው የሚመርጧቸው ወይም የሚያቀርቧቸው ይኖራሉ። እነሱም በአወያይነት ሊሆን ይችላል ሊቀርቡ ይችላሉ ማለት ነው። ነገር ግን አወያዮቹ በአጠቃላይ ገለልተኛና ከሚቀርቡት ጉዳዮች ጋር ዕውቀት ያላቸው እንዲሆኑ ይጠበቃል። በመጨረሻም እነዚህ አዋይ ሊሆኑ ይገባል ተብለው የታሰቡ ሰዎች ከተጠቆሙና ከቀረቡ በኋላ ይሄኛውን ውይይቱን ወይም ደግሞ ድርድሩን የሚያስተባብር አስተባባሪ ኮሚቴ አለ። ይሄ አስተባባሪ ኮሚቴ መርጦ ለይቶ ለተወያዮቹ ለፖለቲካ ፓርቲዎቹ አቅርቦ ካጸደቁ በኋላ አዋያዮቹ ተመርጠው ውይይቱ ይቀጥላል ማለት ነው። ሌላኛው ጉዳይ እንግዲህ የውይይት ስነ ስርዓትን በተመለከተ ነው። የውይይት ስነ ስርዓትን በተመለከተ መከባበር፣ መቻቻል፣ የሌሎችን ሰብአዊ መብት በማይነካ መንገድና የሀገርን ጥቅም ባስቀደመ መንገድ ውይይቱ ሊካሄድ እንደሚገባና ተወያዮችን በዚህ መንገድ መሄድ እንዳለባቸው በመመሪያው ላይ ተቀምጧል። ሌላው የውይይት ስነ ስርዓትን በተመለከተ እንግዲህ አጀንዳን ወደሚመለከተ ጉዳይ ስናል አጀንዳ የፖለቲካ ፓርቲዎቹ ለብሔራዊ ምርጫ ቦርድ ያቀርባሉ። አጀንዳው ከቀረበ በኋላ የውይይቱን የሚያግዙ አስተባባሪ ኮሚቴ የውይይቶቹን ቅደም ተከተል ያወጣና ለተፎካካሪ ፓርቲዎቹ ለውይይት ያቀርባል። ካጸደቁት በኋላም በወጣው ቅደም ተከተል መሰረት አጀንዳዎቹ ይቀርባሉ ማለት ነው። አወያይን በተመለከተና አጀንዳን በተመለከተ ያለው ይሄ ነው። ሌላው እንግዲህ የአወያይ ኃላፊነትና ግዴታን በተመለከተ የአወያዮቹ ኃላፊነትና ግዴታ የሚሆነው ውይይት መምራት፣ መድረክ መምራት፣ በተቀመጠው ስርዓት መሰረት ውይይቱ እየተከታተለ መሆኑን ማየት፣ በውይይቱ ላይ ያልተገባ ነገርና ከመመሪያና ደንብ ውጪ የሚናገሩና የተለያዩ ተግባራትን የሚፈጽሙ የፖለቲካ ፓርቲ መሪዎችና ተወያዮችን የዲሲፕሊን እርምጃ መውሰድ፣ እንደዚሁ ደግሞ በውይይቱ ጊዜ የማያስማማ ሀሳብ ከተነሳ ሊያስማማ የሚችሉ ጉዳዮችን ማቅረብ ነው የሚሆነው። ሌሎች ታዛቢዎችን በተመለከተ ታዛቢዎች በፖለቲካ ፓርቲዎችም ሊጠቆሙና ሊቀርቡ ይችላሉ። ነገር ግን በሀገር ውስጥ ከሚንቀሳቀሱ ማህበራት ከንግድና ዘርፍ ማህበራት እስከ ሙያና ሰራተኛ ማህበራት ድረስ የእነዚህ ማህበራት አመራሮች ወይም ደግሞ ተወካዮች በታዛቢነት እንዲገኙ ይደረጋል። እነዚህ 16 አንቀጽ ባለው በዚህ መተዳደሪያ ደንብ ላይ እስካሁን እስከ አንቀጽ 8 ድረስ ውይይት ተካሄዶ ነበረ። ጥያቄዎችም ቀርበዋል። በመጨረሻም ጥያቄዎቹን የማነሳው አንዱ ጥያቄን በተመለከተ የተነሳ ጉዳይ ሰለሞን የታዛቢዎች ሚናን በተመለከተ ነው። በመተዳደሪያ ደንቡ ላይ በአንቀጽ 11 መ ላይ የተጠቀሰው ታዛቢዎች፣ ተወያዮች የውይይት ሀሳብ መስማማት ካልቻሉ የመቀራረቢያ ሀሳብ ሊያቀርብ ይችላል የሚል ሀሳብ ቀርቦ የፖለቲካ ፓርቲዎቹ ታዛቢ ከመታዘቡ ውጭ እንዴት እንዲህ ያለ ስልጣን ሊኖረው ይችላል የሚል ጥያቄ አቅርበዋል። ሌላው ውሳኔን በተመለከተ እንግዲህ በደንቡ ላይ እንደተጠቀሰው ፓርቲዎቹ በራሳቸው እንዲስማሙና ወደ ተቀራራ ሀሳብ እንዲመጡ ይጠበቃል። ይህ ባይሆን አወያዩ የማስማሚያ ሀሳብ ያቀርባል። ይህ ባይሆን ደግሞ ታዛቢ የማቀራረቢያ ሀሳብ ያቀርባል። አሁንም እንዲህ ካልሆነ ደግሞ በጉዳዩ ላይ ልዩነት ያላቸው ፓርቲዎች ለብቻ እንዲደራደሩ ይደረጋል። እንዲህም ሆኖ ካልተስማሙ ግን 50-1 ወይም ደግሞ በአብላጫ ድምፅ ጉዳዩ ውሳኔ እንዲያገኝ ይደረጋል። እንዲህም ሆኖ ካልተስማሙ ግን የሚለው አጀንዳው በይደር እንዲቆይ ይደረጋል የሚል ነው የቀረበውና 50-1 የሚባል ውሳኔ እዚህ ቦታ ላይ እንዴት ሊሰራ ይችላል? አንደኛ ፓርቲዎቹ በራሳቸው ፍላጎትና በጥቅም ተደራጅተው የተወሰኑ ፓርቲዎችን ሊያጠቁ ይችላሉ። ሁለተኛ አንዳንድ በጣም ትልልቅና ሀገራዊ ጉዳዮችን የፖለቲካ ፓርቲዎች ጥቂቶች 50-1 አሸንፈው ወሰኑ ማለት በሀገር ላይ እንዴት ሊተገበር ይችላል የሚል ጥያቄዎች ቀርበው የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ምላሽ ሰጥተውበታል። ታዛቢዎችን በተመለከተ ታዛቢ በመሀል ላይ ተነስቶ የውይይት የማስማሚያ ሀሳብ የሚያቀርብ አይደለም። ሲፈቀድለትና የውይይት አስተባባሪ ኮሚቴው ይሁንታን ሲያገኝ ብቻ ነው የሚያቀርበው። አወያዮች የማስማሚያ ሀሳብ ያቀርበው የተባለውም ፓርቲዎቹ እንዲቀራረቡ ለማድረግ ታልሞ የተደረገ ነው። ነገር ግን የታዛቢዎችን በተመለከተ እንደፈለጉ ስለማያቀርቡ በዚህ መንገድ ብትመለከቱት ብለዋል። በአብላጫ ድምጽ መወሰንን በተመለከተ ግን ከእናንተ ጋር ተነጋግረን ማስተካከል ካለብን እናስተካክላለን ብለዋል። በመጨረሻም እንግዲህ እስካሁን ለኢትዮጵያ ብሔራዊ ምርጫ ቦርድ በሰባት ጉዳዮች ላይ 32 አጀንዳዎች ቀርበዋል። እነዚህ ለውይይት ወይም ለድርድር የቀረቡ አጀንዳዎች ከብሔራዊ ምርጫ ቦርድ አደረጃጀት፣ ከመገናኛ ብዙሃን አዋጅ እስከ ህገ መንግስትና የፌዴራሊዝም ስርዓት ማሻሻያዎችን የተመለከቱ ናቸው። እንግዲህ እነዚህ 32 አጀንዳዎች ላይ ፓርቲዎቹ ወደ ውይይትና ወደ ድርድር የሚገቡት ውይይቱና ድርድሩ
የሚመረበት የመወያና መደራደሪያ ደንብ ከጸደቀ በኋላ ይሆናል። ምናልባትም ዛሬ እስከ ማምሻው እስከ 11 ሰዓት እስከ 11 ሰዓት ተኩል ባለው ይሄን የመደራደሪያ ደንብ እንደሚያጸድቁ ይጠበቃል። ውይይቱ ከሰዓት ይቀጥላል።